ይሄ ነው ቀጥተኛው መንገድ። ቀጥተኛው መንገድ ለባልገዝ ማረድ፣ የቀብር አፈር መጠጣት፣ ለሙታኖች መዋደድ፣ አጋንንቶችን ድረሱልን ማለት ነው። اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم وبارك لنا على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد يا إلهي يا إلهي يا مجيب الدعوات يا إلهي يا إلهي يا مجيب الدعوات اجعلني يوما سعيدا وكثيرا بركات وعني في الدروس والدي الواجبات واني القلب الواكل بالعلوم نافيات وجعل توفيق هذه واستجب كل صلات واملأ دنيا السلام شامل كل جهاد واملأ دنيا السلام شامل كل جهاد سبحان ربك رب عزتي عما يصفون والسلام على المسلمين الحمد لله رب العالمين. يا ربي جيتها يا تومين يعني بزات الناقرين የታየ ሆይ ተናግሮ አናጋሪን ያዝልኝ። እንደው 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 እኔ የምልህ ይሄን ሁሉ ሐዲስ ይሄንን ሁሉ ዳዕዋ አደራረግ የሸመደድክበትን ያህል ስትሸመድድ እንደው ሴት ልጅ ትሸፋፈን ሂጃቧን ትጠብቅ የሚለውን አልቀራህም ተዛ ላለህማ ችግር ነው ችግር ነው በጣም በጣም ጆንኩ እኮ አጠገብህ እንደ መላጣ ዞሮ ሚስትህ እየተላላጠች ጸጉሯ አለቃ አንተ ዳዋ ታረጋለህ እ ወዲህ እኮ ነው ወይ ከካሜራ እንደው ብስ ብታረጋ ወይ ደግሞ ዳዕዋውን ባትለቁልን እኛም አንሳሳትም ነበር እውነት ለመናገር እንዴው እኔ ዝም ብዬ ዘወር ዘወር ስላል እንደ እስኪ ብዬ እስክሩ እስክሩ እያረኩ ነበር እያለፍኩ ያለሁትና ከዛ በኋላ ሲጀምር ቁጥባ ነው አረክ እስኪ ለውና አልኩና እኔ ጅል ነኝ ብዬ እስኪ ደግሞ ያው በቅርቡ ያው ተመሻሪ አይደለም ያው በሌላ ቪዲዮ ገልጽላችኋለሁ እንጂ በደንብ በሰፊው እስኪ እንደው ምንድነው ብዬ ልክ ባለፈው የሆነ ጊዜ ታስታውሱ ከሆነ የሰርጉ ቀን መስና ወስቶ ሰውሩ ባይሚሎን ቅራት ይቀራላት ይቀራላት እንትን ነበር ሙሽራ ነበርና ምን አይነት ዳዕዋ ነው ሊያደርግ ቢያ እንዲስል አረ ሚስቱ ዛጋ ጸጉሯ አለቀ ምናምን በቪሎ ሆና ምናምን ነገር አረ ቸማላጣዋናት እንዴ እሱ ሚስት እኔ ደግሞ ቆይ አይ ምናልባት አረበኛ ስለተናገረ ዳዕዋ ላይሆን ይችላል ምናምን ስል እንደው ቀስ ብዬ ጆሬ የአረበኛ ንዑስ ንዑስ ነኝ እንዲህ ብዬ ሳዳምጠው ግን አረጋገጥኩ ዳዕዋ መሆኑ ያ ጀማ በመጀመሪያ ደረጃ ያወቅነው ባወቅነው ላይ መስራት አለብን ማለት ነው። ለሰዎች በተለይ አራያ ለመሆን ከፈለግን ደግሞ በጉዳዩ ላይ እኛ ማንሰራበት ከሆነ ማስተላለፉ ትርጉም አልባ ነው የሚሆነው። ከዛም አልፎ እንደገና ደግሞ የምንናገርበት ቦታ ላይ ያሉ ነገሮች እንኳን መሰተር መቻል አለብን። ሁለተኛ እንደገና ደግሞ ጥሩ አርአያ ለማስተላለፍ እየፈለግን በጎን እዛው በተመሳሳይ ሰዓትና በተመሳሳይ ወቅት መጥፎ ነገር ለማስተላለፍ ወይም ደግሞ ከዛም የሚጋጭ ነገር ማስተላለፍ አለብን ብዬ አላምን ትንሽ እኛው ይጋጫ አረ በጣም የገጫ ይንገጫ ገጫ በደም እስፈሱ ይንገጫ ገጫ ማለት ነው። ስለዚህ የሰውየው ትንሽ ከበድ ብሎኛል ቃላት አጠረኝ ምን ልበል
እና ለማንኛውም ያ ጀማ እንግዲህ ይሄ በዚህ በሰውየው ምክንያት ይሄን ያህል ተነሽ ካልኳችሁ ደግሞ አሁን ደግሞ ቀጥተኛው መንገድ የእስላም መንገድ የትኛው ነው? ኡስታዝ አቡ ራይስ በተለያየ ገጠር ከተማ በገጠሮች ላይ ሄዶ በስብሰባ ላይ በተገኘበት ሰዓትና እንደዚሁም ደግሞ ሰዎች ባሉበት ቦታ ላይ ሆኖ ያደረገውን ዳዕዋ እጋብዛችኋለሁ። ምክንያቱም ልክ እንትን እንዳለ ሁሉ ደግሞ በጣም የሚወደዱ ኡስታዞችም እንዳሉ ታውቁ ዘንድ ማለት ነው። በተረፈ ይሄንን ተከታተሉ። ኡስታዝ አቡ ራይስን ሰላም አለይኩም። ይሄው ከተተኛው መንገድ ከተተኛው መንገድ ለባሪ ገዝ ማረድ የቀብር አፈር መጠጣት ለሞታኖች መዋደድ አጋንንቶችን ድረሱልን ማለት ነው። ይሄ አይደለም ከተተኛው መንገድ፣ ይሄ ሰይጣን መንገድ ነው። ሰይጣን ወዴት ነው የሚጠራን? ወዴት ነው የሚጠራን? ሰይጣን ለአላህ እንድናርግ አይደለም። ሰይጣን ቢገርማችሁ መስጊድ ውስጥ እግሩን አጥቦ ያልገባው ሰው ባሪ ገዝ ውስጥ ጎዝጉዞ እያጨሰ እንዲውል ያደርገዋል። ለምን? ሰይጣን ተንኮሉ ከባድ ነው። ሰይጣን ቢገርማችሁ ለአላህ አንድ ቀን ግንባሩ ሰግዶ የማያውቅ ሰው 40 ዓመት ቢኖር 40 ዓመት መውሊድ እንዲያወጣ ያደርገዋል። ጀነት የሚያስገባ ጎን ሶላት አይሰግድም ሰው። አንተ ምን ችግር አለው? ሸሆቹን ካድመሃል፣ መውሊድ አውጥተሃል፣ በአንድ ቆሪ ገንፎ ጀነት ትገባለህ ነው የሚለው ሸይጣን። والله لا نسجد سو جنت ارمنك حرام عليك لم يقر راسه جنت حرام عليك انه من يشرك بالله فقد حرم الله عليه الجنه ومأواه النار وما للظالمين من انصار فالله عليهم يقر راسه عباده القرصنا كفلو قالون قرصنا كفلو لا الله لكالله تلم اكل يمسد سو ከአላህ ውጭ ያለን ድረሱልን እርዱን፣ ተመከንባችሁ ሽሽንባችሁ ታማነን አሽሩ እንደ የተነ አክብሩን የሚል ሰው ለቀድ ሐረመ አላሁ ዐለይሂ ጀነ አላህ ጀነትን ሐራም አድርጎበታል። ጀነት አይገባም። ላ ይድኹሉነ ልጀነ ሐታ የልጅ ልጀመሉ ፊ ሰም ልኽያር እነኚህ ሰዎች ጀነት አይገቡም። አንድ ግመል በወስፌ ሽንቁር ገብቶ እስከሚወጣ ድረስ አላህ ራው መጨረሻውን ሲናገር እነኚህ ሰዎች ጀነት ቢገቡበት አለ ግመሏ በመርፌ ሽንቁር ገብታ እስከምትወጣ ድረስ። መቼም ግመል በወስፌ ወይም በመርፌ ሽንቁር ገብታ አይወጣም መቼም። ስለዚህ ጀነት አይገቡም ማለት ከአላህ ውጭ የሚጠሩ ሰዎች። ሽሻር ማምለክ የለብንም። ቀብር መገዛት የለብንም። ለቀብር ማረድ የለብንም። ለባሪ ገዝ ማረድ የለብንም። ዛፍ ስር ጎዝጉዘን ወልዮቹ አባቦቹ ጎዞቹ ድረስ ማለት የለብን። ይህን ነቢዩ ከልክለዋል። አቡ ወቂድን ለይፊ የሚባለው ሰሓባ በሚያስተላልፈው ሐዲት ምን ይላል? ኩነ ሐዲድ አሐዲን ቢልኩፉፍ ገና ከሰለምን አዲስ ነበር አለ። ነቢዩ ጋር ወደ ዘመቻ እየሄድን ነበር አለ። ይህ ሰሓባ ከሰለምን ገና አዲስ ሰለምቴ ነበርናል። አዲስ ይሰለም ተመረና ቢሲጅረትን للمشركين ማለት ሰው አይቻልም ማለት ዱዓ ኢባዳ ነው። ማተስማማ ከሆነ ነገሮች ኢባዳ ነው። ከቁርአንም ከሐዲስም ማስረጃ አለ። ልጅ ቆይ ካልተስማማችሁ እኔ ማስረጃ ልጥቀስ። ዱዓ ኢባዳ ለመሆኑ ከቁርአንም ከሐዲስም ማስረጃ ልስታችሁ። ከሐዲስ አዱዓ هو العباده صحيح حديث ነው። ዱዓ ኢባዳ ነው። በል እንደውም ማዕረፉ الجزئين ነው። አዱዓ ማዕረፍ ነው። والعباده العباده ማዕረፍ ነው። ተለለ ሙኸበሩ ማዕረፍ ሲሆን ሐሰረን ይጠቅማል። እንደው በጣም ኢባዳ ነው ማለት ነው። ዱዓ ግልጽ ነው አይደለም? في روايه مخل عباده بالمثل في سنده ضعف معناه صحيح ነው። قال الله تعالى وقال ربكم ادعوني استجب لكم ادعوني ነው አይደለ? ለምንም ይሽላችኋለሁ። ان الذين يستكبرون عن عبادتي عبر بالدعاء العباده ዱዓ ዒባዳ ብሎ ገለጸው። ስለዚህ ዱዓ ምንድነው ማለት ነው? ዒባዳ ነው በዚህ በቁርአን መሰረት። ስለዚህ ከአላህ ውጪ መጣራት አይቻልም ማለት ነው። ዒባዳ ከአላህ ውጪ አይሰጥም ካለ ከአላህ ውጪ ዱዓ መስጠት አይቻልም። በየመንዘማው በየሐድራው ግን ያለው ከአላህ ውጪ መጣራት ነው። ይሄ ኩፍር ነው። ይሄ ሽርክ ነው። ምንድነው የሚባለው? አንቱም ኑሩ መላዘ الامه انظرونا بعين الرحمه አንቱ ብርሃን የሆንኩት ነብይ ሆይ የኡማ ሁሉ መጠጊያ ሆይ
تملكتون مناوي يلا من دون ميرا ليلة المولد نمي كرام مناوي من يلا ألتو باطل كون باطل ألتو باطل النكرة باطل النكرة لولا سلام عليكم سلام عليكم